ሰላም ጤና ይስጥልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ በየሰዓቱ ወደ እናንተ ብቅ የሚለው ኪያሾ ጀምሯል። ያባለፉት ሳምንታት ፕሮግራሞቻችንን ተከታተላችሁ ሐሳባችሁን ምክራችሁን ስላካፈላችሁን በጣም አመሰግናለሁ። የዚህንም ሳምንት ፕሮግራም ተከታተላችሁ እንዲሁ ስክሪኑ ላይ ባለው የስልክ አድራሻ ሐሳባችሁን ምክራችሁን እንድታካፍሉን በዚህ አጋጣሚ ማስተላለፍ ፈልጋለሁ። ባሳለፍነው ሳምንት እንደምታስተዋውሱት ከመጋቢ ስሜት አደሰ ጋር የጀመርነውን ቆይታ ለዚህኛው ሳምንት እንደምናደርግ ቀጣይ ክፍል ተነጋግረን ነበር። የተለያየ ነው የዛን ቀጣይ ክፍል ይዘንላችሁ መተናል። መጋቢ ስሜት አደሰ የኢትዮጵያ ባይብል ባፕቲስት ቸርችስ ፌሎሺፕ ፕሬዝዳንት ሆኖ ያገለግላሉ። በመምህርነት ሙያ እንዲሁም በመጻፍም በጣም የተወደዱ አገልጋይ ናቸው። ከሳቸው ጋር የምናደርገውን ቆይታ ተከታተሉ። ወደ መጻፍ ልመለስና ያው ኢንፎርማል ባልሆነ ግን ብዙ ነገሮችን ያነሳን ያለ ነው። ወደ ገጽ 80 ላይ በጣም አንድ ቆንጆ ሐሳብ አግኝቻለሁ። አልጠፋ ያለ ሰዓት ከሚለው መጻፍ ላይ ከዶክተር አሰፋ ለሙ ላይ እዛው ውስጥ ወስደህ ላንተ ግባት እንዲሆን የተጠቀምክበት አንድ አረፍተ ነገር አለ። ባነቦድ ሲለኛል ለምን ከሱ ሐሳብ ጋር ብዙ ነገሮችን አሁን ካለንበት ከሀገሪቱም ወቅታዊ ሁኔታ ከቤተ ክርስቲያንም አንግል ያሳያል ብዬ ስለማስብ ነው። መቼም ማናችንም ብንሆን ከእውነተኛው ሐሳብ ውጪ ካልወጣን በስተቀር ካለፈው የተፋታ አሁን አለ ብለን ማመን አንሻም። በትክክል የምናስብ ሰዎች ከሆነን ከሰከንድ የማይጀምር ደቂቃ፣ ከደቂቃ የማይነሳ ሰዓት፣ ከሰዓት የማይጀምር ቀን፣ ከቀን የማይጀምር ሳምንት፣ ከሳምንት የማይጀምር ወር፣ ከወር የማይጀምር ዓመት ይኖራል ብለን አናምንም። ወትሮውንስ የዘርዘርን በቅርብ ርቀት የሚቆጥሩት ቅማንት ቅድመ አያትና አያት ይቅርና የሰው መጀመሪያ የሆኑት አዳምና ሔዋን ያልተቆራኙትና የእነሱ ውጤት ያልሆነ እንዴት ያለ ሰው ይሆን? ትውልድ አልፎ ትውልድ ሲተካና ታሪክ ሲፈጠር አዲስ መስሎ የሚታየው ሁሉ ያለፈው ቅጥያ እንደሆነ ሊስት አይገባውም ይላል። ትልቅ አባባልን እዚህ ጋር ስላገኘው ነው። ሁላችን የትላንትና ማንነት ውጤት እንደሆነን ያት የቅድሚያዎች ድርቶቻችን ብቻ ሳይሆን የአዳም ሔዋን ጋር እንደምንደርስ በብዙ መልኩ ልናየው እንችላለን። በቤተ ክርስቲያን ደረጃ ካየነው ወንጌልን ተከትለን 2000 ዓመት ልንሄድ እንችላለን። በሀገር አቀፍ ደረጃ ከተመለከትነው ወደ ኋላ ብዙ ታሪክ ያለን ነገር እንዳለ ያሳያልና ከልዩነት አንግል ሳየው ይሄ በጣም ትልቅ መተሳሰሪያ ያለው አንድ ነገርን ስላሳየኝ ነው ይሄንን ማነሳለ ያሳያል። ይሄንን ያነሳውበት ዋናው ምክንያት ዶክተር አሰፋ ለሙ በቅርብ ወደ ጌታ ነው ሄደው ባቀው ደስ ይለኝ ነበር። ነገር ግን አልጠፋ ያለው ሰዓት የሚለውን ባለቤቱ እንዳሳተመችለት ተረድቻለሁ። እና እዛ መጽሐፍ ውስጥ ስለተገረምኩኝ ጠባብነትንና ሰው ብቻውን እንደሆነ አድርጎ የማሰብ አባዜን የሻረ ስለሆነ በዛ መጽሐፉ ገጽ 352 ላይ ያገኘውትን ነው የጨመርኩት። አሁን አንተ ካነበብከው ጎን ለጎን ግን ጥንታዊው ሲሲሮ የተባለ የሮም ሊቅ እኛ ከመወለዳችን በፊት ስለተፈጸሙ ነገሮች ወይም ስለተከናወኑ ክንዋኔዎች አለማወቅ ወይም ላለማወቅ መሞከር ለዘላለም ህፃን ሆኖ መቅረት ነው ይላል። ይሄ የጥንት የታሪክ ምሁር የተናገረው ንግግር ነው። እና በዚህ ሂደት ውስጥ ልናስብ የሚገባው ነገር እያንዳንዱን ሰከንድ አያይዘን አስተሳስረን ስንሄድ ያገኘነው የመጀመሪያውን ሰው አዳምንና ሔዋንን ነው። እግዚአብሔር እነሱን የፈጠረው አዳምንና ሔዋንን የመጀመሪያ ሰዎች አድርጎ በምድር ላይ አኑሯል። ብዙ ተባዙ ምድርንም ሙሏት ብሏል። ይሄ የብዙ ተባዙ የምድርንም ሙላት ትእዛዝ ጀማሪ ፈጻሚ ሆነው በስራ ያዋሉት እነዚህ ሁለት ሰዎች ናቸው። እና የሰው ልጅን ታሪክ ምንናገር ከሆነ አብይ ወይም ስሜ ድንገት እንደንጉዳይ የበቀልነን ብለን ማሰብ የጀመርን ግን ህፃንነታችን እዛ ጋ ይረጋግጣል። እኔ ነኝ የማቀው ከኔ በላይ ላሳር ያንተን ልሰማል አልችልም ብዬ መዝጋት የጀመርኩ ጊዜ ያ ሰው ተብሎ የተፈጠረውን መናቅና ማስወገድ መሆኑን አመላካች ነው የሚሆነው። ህፃንነት ትናንትን ላለማወቅ ከመሞከር የሚመጣ የህይወት ግንዛቤ ነው። ማናችንም ተሳስረን ነው ያለነው። ማናችንም ሄደን
እግዚአብሔር ከፈጠረው ከመጀመሪያ ሰው ጋር ነው የምንገናኘው። የዚህን አካሄዶች ለማሰብ ያልሞከርን ጊዜ ሃይማኖትም ቢሆን አምነታችንም ቢሆን ከኛው ከራሱ እንደፈለቀ አድርገን ነው የምንቆጥረው። ይሄንን ሐሳብ ማንሳበት ጊዜ አቶ ዶክተር አሰፋ አለሙን በጣም አክብሬ ያነሳሁት መነሻዬ ላይ እንዳልኩት የጴንጤቆስቴን እንቅስቃሴ የጀመርኩት እኔ ነኝ ትላለች ሙሉ ወንጌል ቤተክርስቲያን። አና እኔ ማንተም ትብታችን እዛ ጋር ተቋጠረ እንደሆነ አቃለኝ። አሁን በዛ ቦታ ላይ ባንገኝም እኔ ነኝ ከኔ ውጭ ያለው ሁሉ አይመለከተውም የሚል አንድምታ ያላቸው ጽሑፎች ስብከቶች ሁሉ ተሰማለህ። ይሄን ነገር ስታይ ይሄን ነገር ለማለት ግለሰቦች ያሉት ግለሰቦች ስተሰርተዋል። ከትናንት ጋር የተገናኘውን ታሪክ እየፈተሹ ወደ ኋላ ሄደው ቢያንስ የሁለት ሺህ ዓመት ታሪኮችን አላገናዘቡ። ስላላገናዘቡ እኛንን አገር በቀሎች እኛ ብቻ ነን የዚህ እምነት ተካፋዮች፣ ከዛ ውጭ ያለው እኛ ደርሰንለት ታደግነው እንጂ የራሱ የሆነ ምንም ነገር አልነበረውም የሚሉ ገለጻዎች ጽሑፎች ተሰማለህ። ግን ምንም ነገር እርስ በርሱ ሳይያያዝና ሳይገናኝ ወደኛ አልደረሰ። ዛሬ እኔ አወቅኩት ብዬ የምለው ውቀቴ ከአባቴ ከአያቴ ከቅድመያቴ ጋር ተሳስሮ የተዋረደ ነው፣ የተቀባበልነው ግኝት ነው። ቤተ ክርስቲያንም ውስጥ እየተለማመድኩት እያወቅኩት ያሉት እውነቶችና ጭብጦች ዛሬ የፈለቁ አይደሉም። ክርስትና እንደ እንጉዳይ የሚፈላ እምነት አይደለም። የከበረ እምነት ሆኖ ዘመናትን ሁሉ ተቋቁሞ የሚዘልቅ ነው። ተቀባብለን ነው እዚህ ጋር የደረስነው። ተቀባብለን እስከ ደረስን ድረስ በትክክለኛው መንገድ አቀብለን ማለፍ ብቻ ነው ያለብን። ክርስትናን ከዱላ ቅብብል ጋር አብረን የምናይበት ምክንያት እሱ ነው። በአግባቡ ካላቀበልክ ተቀብሎ አይሮጥልህም፣ ይወድቃል። እዛ ጋር ክፍተቶች ይፈጠራሉ። በአግባቡ የተቀበልከውን ደግሞ ለሚቀጥለው ካቀበልክ ይቀጥላል። ያንን በገላጭነት እንዲገልጽልኝ የወሰድኩት ክፍል ነው አልጠፋ ካለው ሰዓት ላይ። ስለዚህ ተሳስረናል። በመኖርም ውስጥ እኮ እኔ አሁን ትምህርት ቤት ውስጥ አስተማሪ ነኝ። አሁን በሙያዬ ነው እየሰራው ያለሁት፣ የቋንቋ አስተማሪ ነኝ። እና ባለሁበት ቦታ ላይ እያገለገልኩ ነው ያለሁት። አሁን አንዳንድ አማርኛዎች በቅርብ ይመጡ አሉ። ቤተ ክርስቲያን ሲሆን አገልጋይ ተብለ ትጠራለህ። ከቤተ ክርስቲያን ውጭ ስትንቀሳቀስ ባለሙያ ነህ እና በሙያ ስም ትጠራለህ። እንደ ክርስቲያን ሳይሆን እንደዛ ባለሙያ ብቻ ተቆጥረ ራስን ታገኘዋለህ። ይሄንን አዲስ ኪዳን አላስተማረንም፣ መጽሐፍ ቅዱስ አላስተማረንም። ክርስቲያን መሆኑን ከተረዳበት ጊዜ ጀምሮ በተገኘበት ቦታ ሁሉ ብርሃንና ጨው ሆኖ እንዲኖር እግዚአብሔር ፈቅዶለታል። የትም በተገኘንበት ከዚህም የተነሳ ተማሪዎቼን ሳስተምር ለተማሪዎቼ የጠራ የቋንቋ ትምህርት ለማድረስ ተጋለኝ። እድሎችና ቀዳዳዎች ካገኘው ደግሞ ሐሳቤን እምነቴን ለሚመለከታቸው ሰዎች አድርሳለሁ፣ ለተማሪዎችም ለወላጆችም ቢሆን። ምክንያቱም እዛ ቦታ ላይ እንድሰራ እግዚአብሔር ከፈቀደ ያጋጣሚና እንዱ ዝም ብሎ የመጣ ነገር ሳይሆን በዘላለም እቅድ ውስጥ እግዚአብሔር ያደረጀው ስለሆነ በተገኘውበት ማለት ያለብኝ ነገር ነው ማስተናገደው። በዚህ ሂደት ውስጥ ባለቤቴ ከኔ በላይ በጣም ብልህ ሰው ናት። የተገኘችበት ቦታ ሁሉ አገልግሎቴ ነው ብላ ታምናለች። ስለዚህ ታክሲ ላይ ስትሳፈር አጭበርባሪ ረዳት ከገጠማት መልሴን ስጠኝ ብላ መልሱን መስጠት ያለበት ከምን የተነሳ እንደሆነ ትነግረዋለች። በሄደችበት መንገድ ምናልባት ጫማው ወይ ካልሲው ትንሽ ጽዳት ጎሎት ከሸተታት ሸቶኛል ጫማ፣ ግን ደግሞ ይህን ማድረግ እኮ ትችል ነበር፣ ንጽህና በዚህ በምሰራበት ቦታ ላይ ጥሩ ነው። የእምነት ነገር ተነስቶ የሚያወሩ ከሆነ ከዛ ጋር በተገናኘ እኔ ግን እኮ ማምነው ከእስልምና እምነት የመጣው ቢሆንም ግን ክርስቶስ ለህይወቴ ያደረገው ነገር ይሄ ነው፣ ይሄን ለውጥ ስላየሁበት በዚህ እምነት ውስጥ አለውኝ። ታክሲም ውስጥ ብትገኝ፣ መንገድ ላይም ብትሄድ፣ ቤትም ቦታ ላይ አጠገቧ ከሚያልፈው ጋር ትነጋገራለች። የምትነጋገረው ሰው ስለሆነ ነው፣ እሷም ሰው ስለሆነች ነው። ስለዚህ እኛ በምንኖርበት ሂደት ውስጥ ሁሉ
እነዛ አይመለከቱንም ብለን ማሰብ ያቆምን ጊዜ ህፃን መሆናችንን ጀምረናል። አይገናኝም። በአጋጣሚ በታክሲ ውስጥ የተገናኘን ሰዎች የተገናኘንበትን ነገር በቅጡ ባታቅም ከሰዎች ጋር ግን አብረ ለመሄድ እድል አግኝተሃል። ስለዚህ በምክንያት የምትነጋገርበት ነገሮች ይኖራሉ። የጋራ ነገሮች በውስጣችን ስላለ ሰውነት ይሰጠን እና ከዛ አኳያ ሙሉ ወንጌል ቤተክርስቲያን በዛን ጊዜ እኔ ነኝ ይህን እንቅስቃሴ የጀመርኩት ወይም ደግሞ የሙሉ ወንጌል ቤተክርስቲያን አገር በቀል ነው ብላ ታምን ስለነበር አይ አይደለም አገር በቀል አይደለሽም ያንቺም የሚስዮናውያን አሻራ ባንቺ ላይ አለ። ቢያንስ ስምሽም እንኳን ወደ አሜሪካ ትሬስ ተደርጎ ሊሄድ የሚችል ነው። ያ ደግሞ ስለሆነብሽ አትከፊ። ወንጌላዊነት በራሱ ዘማች ነው፣ ያጅ ነው እና በሂደት ወደ ዓለም ሁሉ ድረሱ በሚለው አንቺም በቅለሻል፣ ባፕቲስቶችም በቅለናል፣ ቃለዮቶችም በቅለናል። እርስ በርሳችን ይህን እውቀት አውቀን ተያይዘን የምንዘልቅበትን ማሰብ ካቆምን የኔ ብቻ ብለን የምንል ከሆነ የኔ ብቻ ያሉ አድገው አልታዩም። የኔ ብቻ ያሉ የችግር መፍትሄ አቅራቢ ሆነው አልታዩም። ከችግራቸው ጋር ሲሞቱ ነው የታየው። ስለዚህ ለሰው ልጆች እግዚአብሔር የሰጠውን በፍቅር ተቀባብለን የተሻለ ስራ ሰርተን ከዚህ ምድር ለመውጣት መዘጋጀት ነው የሚኖር። ወደ ሀገር በቀል ልምጣልህ። አንተም በስፋትም ዳሰኸዋል። በተለይ እኛ ያደግንባት አጥቢያ ቤተ ክርስቲያን የሙሉ ወንጌል ሀገር በቀል ተብላ ነው የምትታወቀው። እሱንም አንተ አይ የለም ቅድም እንዳልከው ከሚስዮን ጋር የተነካካ ነገር እንዳለ አሳይተሃል። በሽምግልና ያገለግሉ የነበሩ መሪዎች በተለያየ ቤተ ክርስቲያናት የነበሩ ከመሆናቸው አንግል ይጠቅሳል እና ከእንቅስቃሴ በኋላ በጣም የተከፈቱ ብዙ አጥቢያ ቤተ ክርስቲያናት አሉ አሁን በቤተ ክርስቲያን አሁን ባለንበት እና ሁሉም አንዱ ከሙሉ ወንጌል አንዱ ከቃልዮት አንዱ ከመካነ ኢየሱስ የሆነ ስለሆነ መስራቾቹም የሚንቀሳቀሱት ሁላችንም እንግዲህ የዛ ታሪክ ተካፋይ ነው የምንሆነው ማለት ነው። ቤተ ክርስቲያን እንዴት ነው የምትመሰረተው የሚለውን ማሰብ በጣም አስፈላጊ ነው የሚሆነው። የግድ ደግሞ ወደ 2000 ዓመት ተመልሰ የቀድሞዎቹ ቤተ ክርስቲያናት እንዴት ተመሰረቱ የሚለውን ማየት ይኖርብናል። አሁን ላይ አንዳንድ ቤተ ክርስቲያናት እውነት የተመሰረቱ ናቸው ወይስ ደግሞ ሌላ ስም እንስጣቸው ብለህ የምታስብበት ጊዜዎች አሉ። ከሱ ነፃ ሊያደርገን የሚችለው ቤተ ክርስቲያን የጥንቷ ቤተ ክርስቲያን የተመሰረተችው በባለ 50 ቀን ነው ብለን ስንል ሐዋርያው ጴጥሮስ ሰበከ። ስብከቱ ክርስቶስን አልቆ ያ በመስቀል ላይ የሞተው ስለ እናንተ ነው የሚለውን ሰዎች እንዲሰሙ በቋንቋቸው አድሬስ አደረገ እና በዛን ጊዜ በሺ የሚቆጠሩ ሰዎች ዳኑ። እና ከዳኑ በኋላ መጽሐፍ ቅዱስ እንደሚነግረን ተጨመሩ ነው የሚለው እና ተጨመሩ ካለ ቀድሞ የነበረ ማህበር ነበር ማለት ነው። እነዛ ምናልባት 12 ሐዋርያትም ሊሆኑ ይችላሉ ወይም ደግሞ በዛ በቅርብ ያሉት ሊሆኑ ይችላሉ። ግን በነበረው ላይ አዲሶች ተጨመሩ እና ሲጨመሩ አንዱ የሆነው ነገር ተጠምቀው ነው የተጨመሩት። እና ቤተክርስቲያናት ዝም ብሎ ለፎርሙላ አይደለም ከዚህ ቤተክርስቲያን ጋር ተባብር ያለው ሲሉ ነው ሰዎች መጠመቅ የሚያሳዩት። ጥምቀት የሚያድን ነገር ሆኖ አይደለም ግን ተባባሪ ነን አብረን ለመስራት ከዚህ ቤተክርስቲያን ጋር ፍላጎት አለኝ እኔ ከእናንተ ጋር ነኝ ብለን አብረን መሆናችንን ማሳያ ነው የውሃ ጥምቀት። እና 3000 ያህል ሰዎች የዛን ጊዜ በዛ ማህበር ውስጥ ተጨመሩ። ከዛ ቀጥሎ ያለ 2000 እንደዚህ ያለ እየጨመረ ሄዷል። ያ አጥቢያ ቤተክርስቲያን እየሰፋ በሄደ ቁጥር እዛው ብቻ እየሰፋ አልቀጠለም። ቀዳሚው በማቴዎስ 28 ላይ ኢየሱስ ክርስቶስ የሰጠው ትእዛዝ መከበር ነበረበት። ስለዚህ እግዚአብሔር ለቤተ ክርስቲያን የሰጣት ወይም ደግሞ ለቤተ ክርስቲያን ያስቀመጣቸው በተለይ ሐዋርያቱ ወደ ዓለም ሁሉ ተሰራጭተዋል ሄደዋል። ክርስቲያኖችም እንደዚሁ። ምክንያቱ ስደት ሊሆን ይችላል ምክንያቱ ሌላም ሊሆን ይችላል። ዋናው ግን በዓለም ሁሉ ክርስቶስ መሰበክ ስላለበት እና ወንጌል በተሰበከ ቁጥር ሰዎች ይድናሉ። መንፈስ ቅዱስ ስራው ይሄው ነው። ሰዎች ይድናሉ። ሊያምኑ የተዘጋጁት እነርሱ ወንጌል በሰሙ ጊዜ እጃቸውን ይሰጣሉ።
እነዛ ሰዎች ይጠመቃሉ። እዛ ቦታ ላይ አጥቢያ ቤተክርስቲያን ይመሰረታል። የገላትያ ቤተክርስቲያናት ቢሆኑ፣ የኤፌሶን ቤተክርስቲያን ቢሆን፣ የሮሜ ቤተክርስቲያን፣ ቆሮንቶስ ብለን የምንለው በዚህ አይነት መንገድ ተመስርተው የተጀመሩ ናቸው። እና ያ አካል እንደ አካል ነው የሚቆጠረው። አጥቢያ ቤተክርስቲያን እንደ አንድ ሙሉ አካል ክርስቶስ ራሷ ሆኖ እንደምትተዳደር ቤተክርስቲያን መቆጠር ነው ያለባት። እዛ ውስጥ የእግዚአብሔር መንፈስ እንደወደደ ጸጋን ያካፍላል። በህብረት አብረው እንጀራን ይቆርሳሉ፣ አብረው ይጸልያሉ፣ በሐዋርያት ትምህርት ይተጋሉ። የቤተክርስቲያን ፓተርን ሲጀምር ይሄው ነው፣ ይሄው ነው የሚቀጥለው። ከዚህም የተነሳ ወደ ኢትዮጵያ ወንጌል ሲደርስ፣ በተለይ በአራተኛው ክፍለ ዘመን እግዚአብሔር ባቀደለት ጊዜ ውስጥ ሲደርስ፣ አራተኛው ክፍለ ዘመን ብዬ የምለው በማስረጃም የተደገፈ ስለሆነ እንጂ ጃንደረባውንም በማንሳት ወደ አንደኛ ክፍለ ዘመንም ልታመጣው ትችላለህ። ግን አሻራ ምንም አናገኝም እስከ አራተኛው ክፍለ ዘመን። አራተኛው ክፍለ ዘመን ላይ ግን በሰሜን ኢትዮጵያ ንጉሱ ይጠቀምበት የነበረውን የባዕድ አምልኮ ቅርጽ ሁሉ ቀይሮ መስቀል ማድረጉ፣ የተናገራቸው ክርስቶስ ተኮር ንግግሮች በጽሑፍ መገኘታቸው ክርስትና ህይወት ለዋጭ መሆኑን ያሳያል። እና ከዛ የተነሳ አራተኛው ክፍለ ዘመንን እንደ መነሻ ኢትዮጵያውያን እንወስዳለን። እና በዛ ሂደት ውስጥ ይሄው የወንጌል ስርጭት እየሰፋ በሄደ ቁጥር ሰዎች እየተጠመቁ ህብረት እያደረጉ፣ ያች ደግሞ ቤተክርስቲያን እንደገና ኃላፊነቷን ለመወጣት ሰዎቿን እየላከች ሰዎች በደረሱበት ወንጌል እየተሰበከ ቤተክርስቲያናት ተመስርተዋል። ቤተክርስቲያን ከዚህ ውጭ በሌላ መንገድ አይመሰረትም። አጥቢያ ቤተክርስቲያን ሁሉ ጊዜ ባህሪዋ ክርስቶስን አግዝፋ ታሳያለች። ለዓለም መድኃኒትነቷን በህብረተሰብ ውስጥ ታኖራለች። አጥቢያ ተብሎ የተጠራበት ዋናው ምክንያት አካባቢያዊ ማለት ነው። አካባቢያዊ ነው፣ ደግሞም እሱ ነው የሚጠቅመው። በዛ አካባቢ ብርሃን እንዲበራ እግዚአብሔር ሰዎችን አዘጋጀ ማለት ነው። ተደራጁ፣ የተደራጁት ጸጋን ተካፈሉ። ለዛ አካባቢ ክርስቶስን ላልሰማው ማህበረሰብ ቀዳሚ ደራሾች እነሱ ሆኑ። የሰማቸው ይታዘዛቸዋል፣ ያልሰማቸውም ግድ የለም። ምንም አታካራ የሚፈጠርበት ጉዳይ አይደለም። ወንጌል በጉልበት እና በሰይፍ የምታመጣው እምነት አይደለም፣ ሰላማዊ ነው። ክርስቶስን ስትገልጥ የእግዚአብሔር መንፈስ ቅዱስ ለዛ ሰው የሚደርስለት ከሆነ ይገልጥለታል፣ ለእኔ ለአንተ እንደሆነው ማለት ነው። ስለዚህ አጥቢያ ቤተ ክርስቲያናት ሌላ ፎርሙላ ሊኖራቸው አይችልም። ይህንን መንገድ ነው መከተል የሚኖርብን። ይህን መንገድ ተከትለን ስለሄድን ከዕለታት አንድ ቀን ሸክም የሞላባቸው ሰዎች አሁን የባፕቲስት ቤተክርስቲያንን በሚመለከት ከአሜሪካ ልባቸው ተነሳስቶ ለቀዳማዊ ኃይለ ሥላሴ ደብዳቤ አስገቡ። የእኛን ቤተክርስቲያናት በሚመለከት አስገቡ እና ቀዳማዊ ኃይለ ሥላሴ ደግሞ ፈቅደው አዲስ አበባ ላይ ሄድኳርተሩን አቋቋሙ። ከብርሃንና ሰላም ማተሚያ ቤት ለፊት የነበረው የቢቢኤፍአይ ሄድኳርተር ነው። እነዚህ ሰዎች ሸክም ውስጣቸው ስላደረ አፍሪካን እንድረስ፣ ከአፍሪካም ኢትዮጵያን እንድረስ በሚል ከእሳቸው ጋር በተመሰረተ ትውውቅ ወደ እሳቸው መጡ። እሳቸው ፈቀዱ እና ባፕቲስት ቤተክርስቲያናት በኢትዮጵያ በተለይም በሰሜን ኢትዮጵያ እስከ ኤርትራ ድረስ ተስፋፉ። ሲስፋፉ ትምህርት ቤት ከፍተው ነው፣ ሆስፒታል ከፍተው ነው፣ ለህብረተሰቡ የሚጠቅሙትን ስራዎች በሙሉ ሰርተው ነው። ግድ ነው ማለት አይደለም፣ ክርስትናን ለማስፋፋት ሆስፒታልና እነዚህን ማድረግ ግድ አይደለም። ግን ክርስትና ሸክም የሞላበት ህይወት ነው። ችግረኞችን ይታደጋል፣ ረሃብተኞችን ይታደጋል። ክርስትና የምንኖረው ህይወት ነው። የምንኖረው ህይወት ከሆነ ደግሞ ወንጌልን ስማ ካልሰማ ገደል ግባ የምትለው አይደለም። እንዴት እንድረስላቸው? ባያምኑም እንኳን ለነሱ ትምህርት ቤት ትከፍትላቸዋለህ። እና የሚገርም ነው፣ ምናልባት የምትፈቅድልኝ ከሆነ ኮሊንስ እና ጁዲ ኮሊንስ የሚባሉ ባልና ሚስት በ19 ዓመታቸውና በ18 ዓመታቸው ነው ወደ ኢትዮጵያ የመጡት። በመርከብ ነው ተጭነው የመጡት። አንዲት ልጅ ወልደው ነው የመጡት፣ ትዳር መስርተው። እና ሁለቱም ቃል የገቡት በአፍሪካ ምድር እንሞታለን፣ በኢትዮጵያ ምድር እንሞታለን ብለው ነው። አንድ ህፃን ይዘው ነው የመጡት። እና ወንጌል እየተሰራጨ ሄደ፣ እውነትም አበበ። እና ኮምቦልቻ ቤተክርስቲያን አለ ኤርትራ ውስጥ ሀይቅ፣ እዚህ ሰሜን ሸዋ ቤተክርስቲያናት ተመሰረቱ። ቤተክርስቲያናት የእግዚአብሔር እገዛ ስላለው
አንተ በትህትናና በፍቅር ክርስቶስን ከገለጥክ ሰዎች ይድናሉ። እና የዳኑትን በዚህ አይነት መንገድ ያደረጀ ስትሄድ አጥቢያ ቤተክርስቲያናት እየተመሰረቱ ይቀጥላሉ። ሰበብ ግን እግዚአብሔር ይፈልጋል። እነዚህ ሰዎች ቀዳማዊ ለስላሴ ልበሰፊ እንደሆኑ ነው እኔ የማየው። እንትን አለ ዘመናዊም ናቸው። የዘመናዊ ትምህርትን ሲመሰረት የኢትዮጵያ ኦርቶዶክስ ቤተክርስቲያን ያው በታሪክ የተጻፈም ነው ተቃውሟለች። እሳቸው ትምህርቱን ስለፈለጉ ከአሜሪካና ከእንግሊዝ አስተማሪ አላመጣም፣ ከኛው እህት ቤተክርስቲያን ከግብጽ ነው ማመጣው ብለው ከግብጽ ኦርቶዶክስ ቤተክርስቲያን ዘመናዊ ትምህርት የሚያስተምሩትም ጋብዘው ነው ያመጡት። ፊዚክስ፣ ኬሚስትሪ፣ ታሪክ የሚያስተምሩትን እነዛ ሰዎች ደግሞ ስራቸውን ሰርተዋል። ለባፕቲስት ቤተክርስቲያናትም ልብ ነበራቸው እና እድሉን አመቻችተዋል። እነዚህ ወጣቶች መጥተዋል። ስራ እየተሰራ ያበበ ባለበት ጊዜ ግን የደርግ ዘመን መጣ እና ስደት ተፈጠረ። በስደት ውስጥ አጣብቂኝ ውስጥ የሚከት ነገር ኖረ። እቺ ጁዲ ኮሊንስ ሳንፎርድ ታስተምር ነበር፣ ዛሬ ነው ማስተምርበት ትምህርት ቤት ታስተምር ነበር። እሱ አስተማሪ፣ እሱ ደግሞ ሚስዮናዊ ሆኖ ነው የመጣው እና በዛን ጊዜ የቀዳማዊ ኃይለ ሥላሴ ልጆች የልጅ ልጆች ቢንግሃም እና ሳንፎርድ ይማሩ ነበር እና ትልቅ ችግር ተገጠመባቸው። ወላጆቻቸው ታሰሩ፣ ልጆቻቸውም እንደዚሁ በቁጥጥር ስር ዋሉ። የልጅ ልጆቻቸውን የሚንከባከብ ጠፋ። ጭራሽ ወደ ሞት አቅጣጫ የሚሄዱበት ነገር ተመቻቸ እና ከዛ በዛን ጊዜ ነው የጁዲ ልጅ ሼሊ ትባላለች እነዚህ ልጆች ለምን ከኛ ጋር አይኖሩም ብላ ጥያቄ ለአባትና ለእናቱ ያቀረበች እና የቀዳማዊ ኃይለ ሥላሴ ልጅ ልጆችን ጁዲ ኮሊንስ ቤተ መንግስት እየገባች መጽሐፍ ቅዱስ ታስጠና ስለነበር ነው ከልጆቹ ጋር የተዋወቁት። ወንጌልን ለመድረስ ሚስዮናውያኑ ልብ ኖሯቸው እቤታቸው ድረስ እየገቡ መጽሐፍ ቅዱስን ያስተምሩ ነበር። ይሄ ትውውቅ ነበራቸው። ይሄ ትውውቅ ወደ ደረጃ ደረሰ። አደጋ ውስጥ የልጅ ልጆቻቸው የሚወድቁበት ሞት ሊገጥማቸው የሚችልበት ሁኔታዎች ተፈጠሩ እና በዛ ጊዜ ውስጥ ይቺ ሴት ያደረገችው ውሳኔ የእሳቸውን 11 ልጆች ማሳደግ ብቻ ሳይሆን ከሀገር ይዘው መውጣት፣ ምክንያቱም ሞታቸው እየቀረበ ስለመጣ ቤተሰቦቻቸው እያለቁ ስለነበረ እነዚህን ልጆች እንታደጋሉ። ባልየው ብዙ ፍቃድ አልነበረውም። እቺ ግን ልጆችን የምታስተምር የልጆችን እናት ስለነበረች ልጆቻቸው ወንድና ሴት ልጆቻቸው ሼሊና ወንድሟ አባቢ ልጆች ጌታ ይወዳቸዋል ትሌለም ወይ? እነዚህ ልጆች ጓደኞቻችን ናቸው፣ ለምን አብረውን አያድሩም? ከዛ በኋላ ሁሉ ልጆች አምጥተው በአንድ አልጋ ሁለት ሶስት ልጆች እየሆኑ የቀዳማዊ ኃይለ ሥላሴን ቤተሰብ ማስተናገድ ጀመሩ። ነገሩ እየጠበቀ ሲመጣ እነዚህ ልጆች ለማትረፍ ይዞ መውጣት ነው የሚሻለው ብላ ወሰነች። እና አንዳንድ ሰዎች ይከራከሩበታል። ልክ አላደረገች፣ የሚወሰደችው ውሳኔ ልክ አይደለም፣ ቤተክርስቲያናትን እንዲዘጉ፣ ባፕቲስት ቤተክርስቲያናት በተለይ እንዲዘጉ፣ ያም ህንፃ እንዲወረስ ምክንያት ሆናለች ይላሉ። የኔ አቋም ግን የተለየ ነው። ሰው ሰው ስለምትሸት፣ ለሰው መኖርን ስለወሰነች የሚያስደንቅ ተጋድሎ እነዛን 11 ህፃናት ከ11 ወር ዕድሜ እስከ 12 ዓመት ዕድሜ ያላቸው ናቸው የቀዳማዊ ኃይለ ሥላሴ የልጅ ልጆች። እነርሱን በሚያስገርም ቅንብር ወደ ላንጋኖ አካባቢ ዳኮታ አይሮፕላን እንዲያርፍ አድርጋ ከብዙ መንግስታት ጋር ሪስክ ወስዳ ሰርታ ይዛቸው የወጣች ነች። ዛሬ ከፊሎች ከእነሱ መካከል ጌታን የሚያውቁ ሰዎች አሉ ከእነርሱ መካከል። ስለዚህ ወንጌልን ለማድረስ ሚስዮናውያን ቅድም ባነሳልኝ ዋጋ እንዳልከፈሉ ያህል እንኳን መቁጠር አንችልም። እሷ መታ ይሄ መጽሐፍ ከታተመ በኋላ ወሬ ሰማች። ወሬ ሰምታ የተነበበ ነገር እንደሚጠቅም ልነግር ነው። ወሬ ሰምታ ከአሜሪካ ኢትዮጵያ መጣች፣ ሳንፎርድ ድረስ መጣች ልጇን ይዛ እና ይዟት የመጣው ፓስተር ዮሐንስ ይባላል። የመጣችበትን ምክንያት ነገረኝ። ታሪኳ በዚህ መጽሐፍ ውስጥ መውጣቱ እንዳስደሰታት ለካስ እግዚአብሔር ያያል።
ያ ረጅት ሴት ናት የመጣችው ከኔ ጋር ያወራች ጁዲ። ከዛ እኔ ሳነጋግራት ሚገርመኝ ካንቺ ልቅ ሼሊ ልጅሽ ናት አልኳት። እሷ ናት እኮ ሼሊ አለች። እሷም አርጅታለች። ሼሊ ያኔ የነበረችዋ ትንሿ ልጅ አብራት የመጣችው ናት። እና ምን ልል ነው በሰጣቸው ጊዜና እድሜ ተጠቅመው የሰሩ ሚስዮናውያን ለኢትዮጵያ አሻራ እንዲኖራቸው ሆነዋል። ልክ ነው ሚስዮናዊ ብለን ስንል ጥፋት ያላጠፉ የሉ ማለታችን አይደለም። ከእግዚአብሔር ሐሳብ የወጡ ክርስትና ያልገባቸው ለሀገር ጥፋት የሆኑ እንደነበሩ እናቃለን። ግን በአንዱ አጥፊ አገር አይጠፋም፣ በአንዱ አጥፊ የሁሉም ስም አይጠፋም። እውነተኞቹ የበዙ ናቸው። የጽድቅ ሥራ የሰሩት የበዙ ናቸው። ስለዚህ ይሄ ሁሉ ተቀናብሮ ስለሆነ የኔ ብለን የምንለው ምንም ነገር ሊኖረን አይችልም። አገር በቀል ብለን የምንለው እምነትም ሆነ ቤተ ክርስቲያን የለም። ሁሉም በእግዚአብሔር መርሃ ግብር ውስጥ እየተገነባ እግዚአብሔር እየመሰረተው ያኖረን ሰዎች ነን። እና አጥቢያ ቤተ ክርስቲያናትም በዚህ ውስጥ ነው እየተካተቱ ያሉት። እና መታየትም ያለባቸው በዚህ መልኩ ነው። በዚህ መልክ ብቻ ነው። ስለዚህ በሞኖፖል የተያዘ ልምምድም ሆነ እምነት ሊኖረን አይገባም። ከጥንት የነበረው እንደቀጠለ የሚያምን እምነት በቃሉ የተደገፈ እውነት ብቻ እንዳለ መከተል እና ማቴዎስ 28 ላይ ጌታ የተናገረው ትእዛዝ ዛሬም እየተፈጸመ እንደሆነ ማየት እና ንክኪ ኖሮ የተገኘነን በንክኪ ነው የተገኘነው ሁላችንም። ስለዚህ ትሬስ አርገ ብትሄድ ሄደ አዳም ጋር ትደርስ ካልሆነ በቀር ሌላ ምንም ማገናኛ ነገር የለም። ተመልካቾች የካሪዝማዊ ለውጦችና ለውጦችን ሲያነቡ ብዙ ነገሮችን እንደሚያገኙ ተስፋ አደርጋለሁ። እዚህ ምን ጫወተው ከዛ ውስጥ የተወሰኑ ሐሳቦችን ብቻ ያነሳን ስለሆነ ከመጻፍ ውስጥ ያገኘውት አንድ ነገር ላንሳና በተለይ ከለውጥ ጋር ተያይዞ ትልቅ ስዕል ስላሳየኝ ህይወት ወይስ ሞት የምትል ትራክት ብዙዎቻችን ተጠቅመንባታል። ከልጅነታችን የነበረች ናት። አሁንም በስራ ላይ አለች። አንተ ግን በተለይ በውስጥ ያዘችውን መልእክት ለማየት ጥረት አድርገሃል። ከጸጋ ወንጌል ጋር ተያይዞ አሁን ትክክለኛውን አሁን መልእክት ልታስተላልፍ እንደማትችል አድርገህ ትጽፋል። እና ይህንን ሁሉ አመታት ተቀምጣ አሁንም ስራ ላይ ናት። አንዳንድ ጊዜ የምንጠቀምበትን ነገር ወደኋላ ሄደን አናነበውም ወይ የሚል ጥያቄ እንድናነሳ የሚያደርግ ይመስለኛል። ይህንን አያይዘ እንድትነግረኝ የምፈልገው በተለይ ደግሞ ከአስር ዓመት በፊት አንተ ቅድምም እንደነገርከን መተዳደሪያ ደንብ ራሱ ለመቀየር ለመለወጥ ያረከው ጥያቄ አለ በቤተ ክርስቲያን ደረጃ። አሁን በሀገራችን 100 ዓመት 50 ዓመት 10 ዓመት ታሪክ ያላቸው ቤተ ክርስቲያናት አሉ። ያ የዛሬ 100 ዓመት 50 ዓመት እና 10 ዓመት ውስጥ ያላቸው ነገር አሁንም እንዳለ መቆየት አለበት ብለ ታምናለህ? የእግዚአብሔር ሐሳብ የገነነበት በእግዚአብሔር ቃል የጸና የእግዚአብሔር እውነት የሆነ ነገር ሁሉ ሊሻሻልም ሊቀየርም ሊስተካከልም አይገባውም። ምክንያቱም በመንፈስ ቅዱስ አብርሆት ነው መጽሐፍ ቅዱስ የተጻፈልን። ደራሲው መንፈስ ቅዱስ ነው። እርግጥ ሰውም አለበት። የሰውና የእግዚአብሔር ደራሲነት አሻራ ያለበት ነው መጽሐፍ ቅዱሳችን። መጽሐፍ ቅዱሳችን ላለን ለመገዛት ራሳችንን ማስገዛት ይኖርብናል። እርግጥ ጥንቃቄ ይጠይቃል። ስንተረጉመው ስንፈታው በአግባቡ መፍታት ይኖርብናል። ስናፈታታችንን እንዳፈተተው ንፍታ ብለን የምንሄድ ከሆነ እኔ የገባኝ እንደዚህ ነው። ሰው በደረሰበት መመላለስ አለበት። አንተ እስኪገባ ድረስ ቆይ በሚል ጀብደኝነት ተይዘን መጽሐፍ ቅዱስን እንረዳካል ቅድም እንዳልኩ ሌላ የህፃንነት ህይወትና የጥፋት ህይወት ውስጥ እንገባለን። ለመጽሐፍ ቅዱስ ግን ይፈታውና እንረዳው ዘንድ ከኛ ትሁት ልብን እግዚአብሔር ፈልጓል። እንደገና በውስጡ ያሉትን መልእክቶች በተገጣጠመ ሁኔታ ከ66ቱ ቅዱሳት መጽሐፍት ጋር አጣጥመን እንድንረዳው እግዚአብሔር እድል ሰጥቶናል። ልክ ነው። በቅዱሳት መጽሐፍት የተጻፉትን በሙሉ 100% እንረዳዋለን ብለን መዝጋት አንችልም። እንደሱ ካልን የእግዚአብሔር ትንሽ ወንድሞቾን ማለት ነው። የማንረዳው የማናስተውለው ለወቅቱ ግን ለኔ ግል ህይወት የማይጠቅሙ ብዙ ሚስጥር የሚመስሉ ነገሮች አልፎ አልፎ ሊኖሩ ይችላሉ። ያንን በትዕግስትና በመቀባበል ታይዋለ። በመሰረታዊ አስተምህሮች ግን ሳንወዛገብ ቆጭ ብለን በትህትና መንፈስ ብንመክር
በሁሉም አንድ ነን። በሁሉም አንድ ነን። ከሷ አኳ ያሳይ ነው ታዲያ ህይወት ወይስ ሞት የሚለውን ትራክታውን ያነሳልኝ። በጣም የሚመቸኝ ላወራለት ምፈልገው ነገር ነው ያነሳልኝ። እኔ ወደ ጌታ ወደኔ በሚመጣበት ጊዜ 1967-68 የ8ኛ የ9ኛ ክፍል ተማሪ ሆኜ ያለው እቺ መጽሔት ህይወት ወይስ ሞት የምትለው እጄ ደርሳኛለች። ዋው ያን ነው 1967 እና 68 ዓመተ ምህረት ላይ የነበረች ናት መጽሔቱ። እና አስገርማኛለች አንብቤያታለሁኝ። ከ40 ዓመት በኋላ ምናልባት አሁን ከ42 ዓመት በኋላ 2011 ላይ ያችን ትራክት እንደገና አንብቤያታለሁ። የዛሬ 40 ዓመት በፊት የነበረችዋ ይዘቷን ሳትቀይር ሳትቀንስ ሳትጨምር እንደነበረ አሁንም ትሰራጫለች። እና መቼም ሁላችንም ወደ ክርስቶስ ቁመት ያደግን ነገሮችን ሁሉ እንመረምራለን ብያለሁ አይደል? እና መመርመር ለክርስቲያን የተሰጠው ነው። ነገሩ ከእግዚአብሔር ቃል ጋር ይሄዳል አይሄድም የሚለው ነገር በጣም አስፈላጊ ነው። እቺ ትራክት ከ40 ዓመት በኋላ ሳገኛት አንድ ነገር ብቻ ነው የለወጠችው። ቤተክርስቲያናት ከስር አድራሻቸውን ስልካቸውን ብቻ ጨምረው እንደያጥቢያው የስም ለውጥ ብቻ ስላድርጎ ያን እንዳል አድርጎ ተጠታል። ይህወት ወይስ ሞት በታሪክ አጋጣሚ ምንም ባልነበረን ጊዜ እግዚአብሔር ቸር ስለሆነ ቀና ቀናውን ለሰዎች ያሳየ ሰዎች ድነውልን ሊሆን ይችላል። ግን ህይወት ወይስ ሞት ሰውን ለድነት ለማብቃት አቅም የሌለው ትራክት ነው። የገረመኝ 40 ዓመት ሙሉ ይሄን የሚያዘጋጀው ክፍል እንደ እግዚአብሔር ቃል ቆጥሮ ሲያሰራጭ መኖሩ ነው። ይሄንን ማስበው ከምን ጋር ነው? ኢትዮጵያ በ1888 ጣሊያን ወሯት ነበር። ከ40 ዓመት በኋላ በ1928 እንደገና ተመልሶ መጣ። በእነዚህ 40 ዓመት ውስጥ ውጅግራ ቆመ ጠብቀኝ ከሚለው ጠመንጃ በቀር በምንም አይነት ቴክኖሎጂ ራሷን ሳታሻሽል ጠብቃው ስለነበር ወዲያው ተጠቃች። በ40 ዓመት ውስጥ ያመጣችው ለውጥ አልነበረም። ጠላትን እንዴት አድርጌ ላስተናግድ ብላ አንዴ አደዋ ላይ ድል አድርጌያለሁ አለችና ተኛች ሄዷል ብላ። እሱ ግን መጣባት። ሲመጣ ግን አልተቋቋመችውም። ከዛ በኋላ ለአምስት ዓመት ታግላ እግዚአብሔር ቸር ስለሆነ የመታደጊያ መንገድ አሁንም አመቻችቶላት ተወጥተዋለች። ያንን በትግል ውስጥ ነው ያሳለፈችው። ልክ እንደዛ ነው መሰለኝ ያለምንም ለውጥ የተዘጋጀ ትራክት ነው። እና ትራክቱ ይገርማል፣ ያስፈራራሃል። ሰዎችን ወደ ክርስቶስ መንግስት መታመጣው ጋነብ አለ ብለ አስፈራርተ አይደለም። ይቺ መጽሐፍ ግን ጋነብ ካለማ ቶሎ አንተ ልመን የሚሉ የማያምኑ ሰዎችን አበረታታ ተሰባስባለች። እና ራሱ ሮሜ 2:23ን እዛው ላይ ስትጽፍ የኃጢአት ደሞዝ በገሃነም ሰዓት መቃጠል ነው ነው የምትለው። ግን መጽሐፍ ቅዱስ ላይ እንደዚህ አልተጻፈም። ይሄንን በገሃነም መቃጠል የሚለውን ማንንም ኖቲስ አላደረገውም። የኃጢአት ደሞዝ የዘላለም ሞት ነው። የዘላለም ሞት ደግሞ ከእግዚአብሔር ተገንጥሎ መለየት ነው። እና ያንን አልገለጸችም። ያን ብቻ ሳይሆን ኮንዲሽኖች አብጅታለች። ለምሳሌ ገሃነመ እሳትን አስመልክቶ በራሪው ጽሑፉ ሲያብራራ ወደዛ ለመሄድ ብትፈልግ ወደዛ ለመሄድ ብትፈልግ ኃጢአት መስራትን ቀጥል፣ ከዛ ለመዳን ብትፈልግ ኃጢአት መስራቱን አሁን አቁም። ይሄ ክርስቶስ የሞተለት አጀንዳ አይደለም። ኃጢአት መስራት ማቆም እና አለማቆም አይደለም። ከእግዚአብሔር የተለየው ሰው በክርስቶስ ውጀት የእግዚአብሔር ልጅ እንዲሆን ነው። አሁን አቆም ያልከውን ሳያቆም ሲቀር ክርስቲያን አይደለም ማለት ነው ብለህ ልትጠረጥረው፣ ህይወቱን ያጣል ብለህ ልትፈርጀው እድሉን ያመቻችልሃል። ከዛ በኋላ ግን ቀጥሎ የሚያነሳቸው ነገሮች በተለይ ሱስን በሚመለከት በኢየሱስ ክርስቶስ የማዳን ስራ በማመን ኃጢአትን መስራት ካላቆምክ በስተቀር ወደ ገሃነመ እሳት እንደምትገባና እንደሚፈረድብህ አትዘንጋ ብላ ማስፈራራቷን ትቀጥላለች። እና ወንጌል ይሄ በመጠኑ ቢኖረውም
ግን ወንጌል ብለ የምትለው ክርስቶስ በመስቀል ላይ የሰራው የሰው ልጆች የማዳን ስራ ፍቅርን ቀዳሚ አድርጎ ነው። ለሰው ልጆች ኢየሱስ ክርስቶስ የሞተበትን ነው የምትሰብከው። ጋነብ ስላለ ቶሎ ጀንስት ይያልክ ካልክ ያስፈራራ ሰዎችን መሰብሰብ ትችላለ። አሁንም ያሉ አንዳንድ እንግስቃሴዎች ያስፈራሩ ወደ አንተ ያመጣዋል። ግን የክርስትና መለያው እሱ አይደለም። ሱሶችን የተለያዩ ነገሮችን እዚህ ውስጥ ያነሳበትን መንገድ ካየ በመርገም ብቻ መፍቴ እንደሚያገኝ ይነግራል። ሌላው እዚህ ጋር አንተ ማሳይታለህ ለምሳሌ ኃጢአትን ብቻ በማቆም ወደ ገነት እንደሚሄድ ማለት ያለ እምነት ያኛው በእምነት መዳንን ስለሆነ ልክ ነው። እሱንም ይጣረሳልና ትልቁ ትኩረት የሰጠሁት ሳናየው እንዴት 50 አመት ፈጀብን ሚለውን ለማሳየት ነው። ብዙ መጽሐፍ ቅዱስ ኮሌጆች በተገነቡበት ቤተክርስቲያናት የተማሩና ዲግሪ ያዙ ሰዎች ይሄንኑ ለማደልና ለማሳተም ፍቃድ ሲሰጡ እንዴት ኖሩ ሚለው ያ አየ ያለለውጥ የተሰበሰበ ማህበር መኖሩን ዝም ብለ ለግብሩ ጣብቻ የምትሰራው ስራ መኖሩን ያሳያል። እና ያን እንድንጠነቀቅበት ማሳሰቢያም ጭምር ነው። ይሄ የሚያሳየህ እንግዲህ ትንሽ ባንላትም ትልቅ መልእክት በሚታስተላልፈው ይህችን ባለማየታችን በሚደርሰው ነገር የሚያሳየን መታደሪያ ደንቦቻችን ቀደም ብሎ ያሉት እምነቶቻችንንም እንዲሁ መፈተሽ ያለ ለውጥ መኖርን የለመደ ማህበረሰብ እንዲሁ መኖርን ያዘልቃል። በቃ ከተገናኘን ይበቃናል አብረን ከተያየን በቂ ነው ብሎ ብቻ ቀላል ህይወትን መኖር ይጀምራል። ቤተክርስቲያኔ የእምነት አቋም አላት፣ የእምነት አንቀጽ አላት። በጣም መጽሐፍ ቅዱሳዊ የሆነ የእምነት አቋምና አንቀጽ ነው ያላት። ያንን ግን በጊዜ ሂደት ውስጥ ራሴ እያየው ይሄንን አንቀጽ ብናይ ምን አለበት የሚል ጥያቄ በማቅረብ ቀዳሚ ሆኛለሁኝ። ከ10 ከ11 አመት በፊት ለምንድን ነው ይሄን ያልኩት? የእምነት አንቀጾች የመጽሐፍ ቅዱሶች አይደሉም። 67ኛ መጽሐፍ መሆን አይችልም። ከመጽሐፍ ቅዱስ የተወሰዱ ሐሳቦች የደረጁባቸው እንጂ 100% የማይነኩ አይነኬ ሰነዶች አይደሉም። አይነኬ ሰነዶች ካልሆኑ መነካት የሚገባው ቦታ ላይ መንካት አስፈልጊ ነው። አሁን ይነኩ ብዬ ማስባቸው ለምሳሌ በስነ ፍጻሜ ላይ ከፍረጃ ስነ መለኮት የተነሳ እስራኤልን ከማፍቀር የተነሳ ብዙ ቤተክርስቲያናት ዲስፔንሴሽናሊስቶች ናቸው። ስነ መስተዳድራዊ የኛም ቤተክርስቲያን እንደዚህ ሆናት። ስነ መስተዳድራዊያን በአብዛኛው በእስራኤል ፍቅር የተለከፍነን በቃ እስራኤል ላይ የሚከናወኑ ክንውኖች ሁሉ የትንቢት የመፈጸሚያ ዋንኛ መዝገቦች ናቸው ብለን ቁጥር እየቆጠርን ነው የምንሄደው። እነዚህ ይሄ አካሄድ ወደ ቤተክርስቲያን የገባው ሰው ሰራሽ በሆነ መንገድ ነው። አፍቅሮተ እስራኤል በነገራችን ላይ ታሪክን አብረን ካጠናን ወይም ስታጠና ታየዋል። በተለይ 1948 እስራኤል ህልውና እንድታገኝ ሲደረግ ትላልቅ ምሁራን በተለይም የአሜሪካና የእንግሊዝ ምሁራን ይህን ዲስፔንሴሽናል መርሃ ግብርን አውጥተዋል። እና ስኮፊልድ ባይብል ሪፈረንስ የሚባለው መጽሐፍ ብታየው በዛ አቅጣጫ የተደራጀ ነው። እና አንዳንዴ ፖለቲካም ይሸተኛል። አሜሪካና እንግሊዝ ህልውናቸውን ከፍ አድርገው ለማሳየት እስራኤልን የተለየ ህዝብ አድርገው በማቅረብ ክርስትናችን ከመስመር ወጣ ያለ አመለካከት እንዲኖረው አድርገውናል ብዬ አስባለሁ። ያ ደግሞ መታረም አለበት። በመረጃ ከተደገፈ መታረም ይኖርበታል። አይተ ከሆነ ስንፈልግ እኛ እስራኤላውያንን ብለን ራሳችንን በእስራኤል እንተካለን። ስንፈልግ አንድ እስራኤላዊ ተገደለ ሲባል ለቅሶ እንቀመጣለን። 1000 ፍልስጤማውያን አለቁ ሲባል እንኳን የሚል መንፈስ ይዘን እንቀጥላለን። ይሄ የመጣው ከዚህ አይነት አመለካከት ግዝፈት ነው። ለክርስቶስ ቤተ ክርስቲያን ግን እስራኤላዊ የለም፣ ፍልስጤማዊ የለም፣ ሀገራትም የሉ። ክርስቶስ እነዚህን ልዩነቶች ሁሉ በመስቀል ስራው አፍርሶታል እና አንድ አድርጓል። እና እስራኤል ላይ ብቻ ማተኮር አለብን ብለን የራሳችንን ስነ መለኮት አድርጅተን ከሆነ ይሄ ነገር መጽሐፍ ቅዱሳዊ ነው ወይ ብለን ማጥናት አለብን። እና እኔ መጽሐፍ ቅዱሳዊነቱን ጠርጥሬ ስለነበር ጠርጥሬ ያለው መታረም ይኖርበታል ብያለሁኝ። ሌሎችንም ሚሾዎች አንስቼ
የጸጋ ስጦታዎች አጠቃቀም ላይ ይታረም በያልኩት ነጥብ አለ። ማረሚያም ስቴትመንት አቀብያለሁ። በጸጋ ስጦታዎች አይነቶች ላይ የተነጋገሩ መዝለቅ ሳይሆን በጣም ብላክ ኤንድ ዋይት ሆኖ የተጻፈልን ነገር አለ። መንፈስ ቅዱስ እንደወደደ ለቤተ ክርስቲያን የጸጋ ስጦታዎችን ይሰጣል። ይሄን ደግሞ በአግባቡና በስርዓት መጠቀም የቤተ ክርስቲያን ኃላፊነቷ ነው። ይሄ ከባድ ትልቅ ስቴትመንት ነው። የጸጋ ስጦታዎች ለቤተ ክርስቲያን እንድትሰጡ በአግባቡና በስርዓት መጠቀም የቤተ ክርስቲያን ግዴታዋ እንደሆነ ያሳያል። ያ አግባብና ስርዓት በሁሉም ላይ ተጠቅሶልናል። ያንን ከስራ ላይ ማዋል ያልቻልንበትን ተጽዕኖ የሚያደርሰውን ነገር ብናርም ላለበት የሚል ነው። ስለዚህ መተሪያ ደንቦች የሜዶንና ፋርስ ህጎች አይደሉም የማይነኩ። ከመጽሐፍ ቅዱስ ሐሳቡ ተወሰደ እንጂ የሰው ሐሳቦችም አሉበት። ስለዚህ የሰው ሐሳቦችን ለይተን አውጥተን በሳት ማቃጠል አለብን። የእግዚአብሔር የሆኑትን ሐሳቦች ደግሞ አጽንተን መዝለቅ ይኖርብናል። ሰው ሰራሽ ሽታ ያለውን መለየት ካልቻለች አንዲት ቤተክርስቲያን መኖሯ ትርጉም አይኖረውም። አሁን ይህንን ሐሳብ ራሱ አሁን ላንተ ሳካፍል በጣም የተሳሳተ ነገር ነው ብለው ቅር የሚሰኙ ሰዎች ሊገጥሙኝ ይችላሉ። ግን መተሪያ ደንባችን መፈተሽ አለበት። የእምነት አንቀጻችን መፈተሽ አለበት። ከእግዚአብሔር ሐሳብ መውጣቱንና በእግዚአብሔር ቃል መደገፉን ማረጋገጥ አለብን። ካልሆነ ማቃጠል አለብን፣ ማስወገድ አለብን። ሁሌም ውጤታማ የምንሆነው ለእግዚአብሔር ሐሳብ ታማኞች ስንሆን ነው። እሱን ስለማይ ነውና ወገኖቼ፣ ቤተክርስቲያን ወገኖቼም ፊት አልነሱኝም። ለመመካከር ለመወያየት ዝግጆች ሆነን እየሰራን ያለ ነው። እና የምንጨምረው ካለን ጨምራለን፣ የምናሻሽለው ካለን እናሻሽላለን። በዚህ በመጣ ጥያቄ ግን ልንከፈል፣ ልንለያይ፣ ልንጋጭ ፈጽሞ አይገባም። ወደ አንድ ሁላችን እስክንመጣ ግን መተጋገዝ፣ ትዕግስት ሊኖረን ይገባል ነው ማለት ነው። ደም ነው በተለይ ለወጣት አገልጋዮች የሰጣን የሚመስለኝ። ያየነበትን አንግል ታግሰን ለሌሎች እስኪረዱ፣ ሌሎች ደግሞ ቀዳሚ ሆኖ የተረዱ ካሉ አብሮ ለመስራት መመካከር፣ መነጋገር ላይ አጥቢያ ቤተክርስቲያን ወጣቶች በጣም አጽንኦት ሰጥቼ የምመክረው በአጥቢያ ቤተክርስቲያን ውስጥ ራሳቸውን ያገኙ። ሁሉ አጥቢያ የነሱ አይደለም። የተገኙበት አጥቢያ ቤተክርስቲያን ጤናማና ለእግዚአብሔር ቃል ራሱን የሰጠ እስከሆነ ድረስ ወጣቶች መጋቢዎች ሊኖራቸው ይገባል። አስተማሪዎች ሊኖራቸው ይገባል። እነሱም ጸጋቸውን ባላቸው አቅም በዛ ማካፈል ይኖርባቸዋል። ወጣቶች ብዙ ቦታ ይረግጣሉ። በረገጡበት ቦታ ሁሉ የእግዚአብሔርን ሐሳብ አሻጋሪ መሆን አለባቸው። ቤትም ቤተ ክርስቲያን ዘዋሪዎች መሆን አይፈቀድላቸውም። እንደሱ አድርጎ እግዚአብሔር አልሰራንም። ኃላፊነትን ከተጠያቂነት ጋር ለእነርሱ የሚመግባቸው፣ የሚያያቸው፣ የሚያስተምራቸው ያስፈልጋል። ለነሱ ሰዎችን ሰጥቷል። እነሱም ለሌሎቹ ያስፈልጋሉ። ይህንም መረዳት ይኖርብናል ብዬ አስባለሁኝ። ወጣትነት ብዙ ነገሮች ውስጥ ለመግባት እድል ይፈጥራል እና አጥቢያ ቤተክርስቲያን ድንገት አታስበ። ምንም በወጣትነቴ ቤተክርስቲያን ውስጥ ሳይሆን ራሴን ያገኘሁት እንደ ኢቫሱ ባለ ፌሎሺፕ፣ እንደ ሃይስኩል ባለ ፌሎሺፕ ውስጥ ነው ብዙ ጊዜን ያሳለፍኩት። ግን እነሱ ያግዙሃል እንጂ ቤተክርስቲያን አይሆኑም። እነርሱም ደግሞ ቤተክርስቲያን አይደሉም። ስለዚህ ምልስ ብለን በአጥቢያ ቤተክርስቲያን ውስጥ ትኩረት ማድረግ አለብን። ከሱ ስንተርፍ ለሌላው ብንሄድ ደግሞ ክፋት የለው። በተከታታይ ሳምንታት በርከት ያሉ ሀሳቦችን እንግዲህ አንስተናል እና ከውድ ጊዜ ላይ ነው በቤተክርስቲያን የነበረህ ሰፊ አገልግሎት አለ፣ በመደበኛ ስራ ላይ የሚያለው አለ እና ከውድ ጊዜ ላይ ነው እዚህ ዘን ያለ ነው እና ጥያቄዎቼን ወደ ማገባደድ ስለሆንኩኝ በመጨረሻ ግን ከመዝጋት በፊት የምታመሰግናቸው ወይም ደግሞ የቀረ ሀሳብ ካለ ድሉን ላንተ ልስጥ። የዚህ ፕሮግራም ተካፋይ ስለሆንኩ ደስ ብሎኛል እና አስቀድሜ በአንተ አይን ውስጥ ስለገባው ደስተኛ ነኝ። የተጫወትናቸው ጭውውቶች ለክፉ የሚሰጡን አይደሉም፣ የሚጠቅሙን ጸጋን የመካፈል ስራ እንዳደረግን ነው የምቆጥረው እና እድል ስላገኘው እግዚአብሔርን አመሰግናለሁ። እድሎችን ሁሌም መጠቀም ያስፈልጋል የሚል ጽኑ እምነት ነው ያለኝ እና ከዛ ውስጥ ኪያሾ ሀሳቤን እንድገልጥ እምነቴን በአግባቡ እንዳስተናግድ እድልን ስለፈጠርክልኝ አንተንም የዝግጅት ክፍሉንም አመሰግናለሁኝ።
የቀረ ነገር ብዬ የምለው ነገር ብዙም አይደለም። ነገር ግን መጽሐፎቼ ለመጽሐፍ የሚያነሳሳኝን ቁም ነገር ብቻ መናገር ብችል ደስ ይለኛል። የቤተ ክርስቲያን ታሪክን ለመጽሐፍ ያነሳሳኝን ሁኔታ ቀደም ላይ መነሻው ላይ ተናግሬያለሁ። ከለታት አንድ ቀን 1997 ዓመተ ምህረት ላይ ድንገት በሞት ውስጥ አለፍኩ። በስራ ቦታዬ ላይ ደሞዜን እየተቀበልኩ ራሴን ስቼ ወደቅኩ። ደሞዙንም አልወሰድኩም። ጓደኛዬ ከኋላዬ ያለው ነው የወሰደው የተቀበለልኝ። ከዛ በኋላ ግን መስሪያ ቤቴ መኪና አዘጋጅቶልኝ ሁለት ሆስፒታሎች ወሰዱኝ። ሁለቱም ግን አድሚት ሊያደርጉኝ አልፈቀዱም የሞተ ሰው ነው ስላሉ። ሶስተኛ ሆስፒታል ቤተዛታ ነው ወሰዱኝ። እና በዛን ጊዜ ታናሽ እህቴ ቅድስት አደሰ ትባላለች ነርስ ናት፣ እዛ ነው የምትሰራው። እና በጋሪ በዚህ በሸክም አድርገው ይዘውኝ ሲገቡ ወንድም ዋና ያየችው ትልቅ ጨዋት ነው ጨዋቸው። ነቃ ባነንኩ ወደ ህይወት ተመለስኩ። እና ምርመራ ተደረገልኝ። ከኪድኒ ፕሮብሌም ጋር የተገናኘ የኪድኒ ችግር እንዳለብኝ ታወቀ። እግዚአብሔር ሐኪሞችንም አስተዋል ሰጥቷቸው ጤናዬ እየተመለሰ አሁን እስከዛሬ ድረስ በህይወት አለኝ። ያኔ ግን እንደሞትኩ እንድቆጥር እግዚአብሔር ንቃት ፈጠረብኝ በውስጤ። ሞቼስ ቢሆን ደግሞም እንደዛ አይነት ሁኔታ ነው የሆነው። እና ይቆጨኝ ነበር። የሚቆጨኝ እግዚአብሔር አስተምሮኛል በዩኒቨርሲቲዎች በተለያዩ ቦታዎች በትምህርት ያገኘኋቸው እውቀቶች አሉ። እግዚአብሔር ደግሞ ያስተማረኝ ብዙ ነገሮች አሉ። እያደግኩ ያለሁበት አስተማሪ ስለሆንኩ ከብዙ ሰዎች ጋር እገናኛለሁ። ያለፉትን 30 ዓመት በላይ የአማርኛ ቋንቋ ባስተምርም ከሰዎች ጋር ነው የምገናኘው። መጽሐፍት ለማንበብ ጥረት አድርጌያለሁ። የተለያዩ ነገሮችን አድርጌያለሁ። ግን ሁሌም ስጓጓ የነበረው ለሰው ማካፈል እችላለሁ ነገ እያልኩ ነበር ያሰብኩት። ግን 97 ላይ ይቀር ነበር ሁሉ ነገር። እና ስሞት ስጋዬ እግዚአብሔር የሰጠኝንም መክሊት ጭምር አፈር ይበላው ነበር። ካተረፍከኝ መክሊቴን ነግጄበት ስሞት ስጋዬን አፈር ይብላው ብቻውን የሚል እምነትና አቋም ያኔ ውስጤ መጣብኝ። እና ከ1997 በኋላ ነው እነዚህ 6 መጽሐፎች የተጻፉት። የመጀመሪያው ይሄኛው 2002 ላይ ታተመ። ከዛ በኋላ ያለ እግዚአብሔር ያገዘኝ ስራዎቹ ተሰሩ። እነዚህ መጽሐፎች ሲታተሙ አሁን አዲሱን መጽሐፍ ወደ 100 ሺህ ብር ተበድሬ ጨምሬ ነው። እና ያንን ለሁለት ተከታታይ አመቶች ከፍላለሁ። ግን የፈለኩት እግዚአብሔር የሰጠኝን ነገር ለሰው ልጆች ነው ማድረስ ያለብኝ ለሰው ነው። በመኖሬ እግዚአብሔር ለመፍቴ ደሞ ካደረገኝ ያወቁትን ማካፈል ይኖርብኛል። ከዛም የተነሳ ያ ያወቁትን የምለውን ያካፈልኩ ነው 6 መጽሐፎች ይኖሩኝ። እና ደንግጬ የመጣብኝ ይመስለኛል። እና ሰው ሁሉ እንደኔ እንግዲህ ይደንግጥ ማለት አልችልም። እንደኔ አይነት አጋጣሚ ሊገጥማ ይገባም። ይሄን ግግሬ በቂው ነው። በህይወት እንድንኖር እግዚአብሔር ፈቅዶልናል። የሰጠን ጊዜ በቂ ነው። በሰጠን ጊዜ ውስጥ የሰጠንን እንድናካፍል እግዚአብሔር ይጠብቀናል። በየለቱ በተለያየ መንገድ ነው የምናካፍለው። የሚጽፍ ይጽፋል፣ የሚመክር ይመክራል፣ የሚሰብክ ይሰብካል። ኪያሾ ጸጋውና አቅሙ ያለው ያንን ይሰራል። ሁላችንም የተሰጠንን ሰጠን ለማለፍ ከተዘጋጀን ኢትዮጵያ ህያው የሆነች ሀገር፣ ውጤታማ የሆነች ሀገር ትሆናለች። ክርስትና ያበበ እምነትም ይሆናል። እና አንዱ ማስተላለፍ የምፈልገው እግዚአብሔር ህይወትን እንድንኖር ሲሰጠን የምገባንበት ቀን ይታወቃል። እኔ ከ17 ነው የተወለድኩት 1954 አሁን 57 ዓመቴ ነው። የሚገርም ነው። 57 ዓመቶችን ኖሬ እንዲሁ እንዳልኩ ዓመት አልቆጥርም። አንድ ቀን እወጣለሁ። መውጣቴ እርግጠኛ ከሆነ እንደ መምጣቴ በመሃል ያሉትን ጊዜዎች እግዚአብሔር የሱን ሐሳብ እንዳሻገር ፈጥሮኛል። ስለዚህ ቤተሰብን ሰጥቶኛል፣
ባለቤቴን ባግባው መያዝ አለብኝ፣ ልጆቼን ባግባው ማሳደግ አለብኝ። ቤተክርስቲያን ሰጥቶኛል፣ አጥቢያ ቤተክርስቲያን ላይ አግባብነት ያለው ስራ መስራት አለብኝ። የትምህርት ቦታ ሰጥቶኛል፣ ሳንፎርድ ኢንተርናሽናል ስኩል ነው እያስተማርኩ ያለሁት። እዛ ቦታ ላይ እስካለው ድረስ ለምደርሳቸው ተማሪዎችና ሰራተኞች ጭምር፣ በዛ ቦታ ላይ ፓስተሮች ስለማይገቡ ወንጌላውያን ስለማይገኙ የነሱን የማይገኙበትን ስራ ሸፍኜ መስራት ይኖርብኛል። ስለዚህ አገልግሎት በየምለው በተገኘበት ሁሉ የእግዚአብሔርን ሐሳብ ማስተናገድ ነው እና ከዛ ውጭ ግዚያችን እንዳይባክን ሲመሽ እንዳንባንን ሁሉ ነገር ካለፈ በኋላ ይሄን ሰርቸው ቢሆን በሚል ጸጸት እንዳንገባ ሁላችንም መጠንቀቅ አለብን በያስባለውኝ እና እግዚአብሔር ቢፈቅድ ጥሮታ ከወጣው በኋላ ጥሮታ የሚባል ነገር ካለ ከ60 አመት በኋላ የምሰራው ስራ በህይወት ካለው አሁን ከሰራዋቸው ስራዎች የተሻሉ ሊሆኑ ይገባል ብዬ ራሴን ያዘጋጀው ነው። በሰብክም የተሻለ ስብከት፣ በመግብም የተሻለ ምግብ፣ በጽፍም የተሻለ ነገር ለመጻፍ። ምክንያቱም እድሜ መስታወት ነው። እድሜ ሲጨምር የሚያፈዙ አንዳንድ ነገሮች ይኖራሉ፣ ግን እድሜም ራሱ መስታወት ሆኖ ይኖራል። እና የምኖር ከሆነ ትውልድን ከትውልድ ጋር ማገናኘትን ፈልጋለሁ፣ መስራት ፈልጋለሁ። ወጣቶች በቤተ ክርስቲያን ውስጥ ትልቅ ቦታ ኖሯቸው ውጤታማ እንዲሆኑ መስራት ፈልጋለሁ። አንዳንድ ጊዜ ወጣቶችን የምናይበት እይታዎች አሁን እየተበላሸ ነው ያለው። ወጣትን ስታስብ አጥፊ፣ ከኔ በላይ ላሳር የሚል፣ መሪዎቹን የማይታዘዝ፣ የፈለግኩትን ልሆን የሚል አድርገን እየሳልን ነው። ስህተት ነው ይሄ። ስህተት ብቻ አይደለም ነውርም ነው። እግዚአብሔር በየእድሜ እርከን ውስጥ ያስቀመጣቸው እንቁ ነገሮች አሉ። እሱን ፈልቅቆ የሚያሳየው አልፎ የሄደው ነው። ስለዚህ እኛ አልፈን ሄድን መለስ ብለን ያንን በትህትና ወደ ሰዎች ሁሉ ማድረስ ይኖርብናል። ያንን ማስተላለፍ ነው የምፈልገው እና አንተም በጸሎት እንድታግዘኝ እንዲሁ እንድታበረታታኝ ነው የምፈልገው። በደስታ። በጣም አመሰግናለሁ ፓስተር፣ በጣም ከውድ ጊዜ ላይ እነዚህን የመሳሰሉ እንቁ የሆኑ ሀሳቦችን ስላካፈልከን በጣም አመሰግናለሁ። ያው በመግቢያችን ላይ እንደተናገር ነው ሁሉን መጽሐፎችህን በተለይ ደግሞ አዲሱን መጽሐፎችህን የስልክህ አድራሻ እዛ ላይ ስላለ ተመልካቾች በመደወል ሊያገኙ እንደሚችሉ፣ መጽሐፍም ላይ ደግሞ በጣም ዘመናዊ የሆነ እኛም ወደፊት የምንጠቀመው የንግድ ባንክ አካውንት አለ። ስለዚህ እዚሁ በማስገባት መጽሐፍን ማግኘት እንደሚችሉ የሚፈልጉ ሰዎች ማድረግ እንደሚችሉ በዚሁ እናደርጋለን። በጣም የተወደደ መጽሐፍ ነው፣ አንብቤ ተጠቅሜበታለሁ። እናንተም አግኝታችሁ እንድታነቡት በጣም መክራችኋለሁ። ፓስተር ስሜን እንዲሁ ለማግኘት ስክሪኑ ላይ ያለውን የስልክ አድራሻ ልትጠቀሙ ትችላላችሁ። ሳምንት ከሌላ እንግዳ ጋር ነው አብሬያችሁ የምቆየው። የነበሩንን ተመልክታችሁ ሀሳባችሁ ምክራችሁ ስለማይለየን አመሰግናለሁ። ያለፉ ፕሮግራሞቻችንን ለመከታተል ስክሪኑ ላይ ያለውን የዩቲዩብ አድራሻ ልትጠቀሙ ትችላላችሁ። ምክራችሁ፣ ጸሎታችሁ፣ ድጋፋችሁ አይለየን። አዘጋጅቼ የማቀርብላችሁ አቤት አደመኝ ከአዲስ አበባ። እስከ ሳምንት መልካም ሳምንት።